ዛሬ እንግዲህ ኦፊሴን ነው ማሳያችሁ የዩቲዩብ ስቱዲዮን በጣም ጠባብ ነው እንደምታዩት አይ ቲንክ ሁለት ከመናምን ሶስት ከመናምን ነው ሳይዙ እና እንዴት እንደምቀርጽ ነው ማሳያችሁ ዩቲዩብ ሲሰራ እዚህ ጋር ላይት አለኝ የጎዶክስ ላይት አለኝ ላይክ ዳይሬክትሊ ከኔ ጋር እኔ ፊት ላይ ነው የሚመጣው እና ይሄንን ግሪድ አርጌበታለሁኝ አንድ እሱ ነው የምጠቀመው ጎዶክስ ነው እንደገና ዛጋ ካሜራው አለ ብዙ ጊዜ ትንሽ ቀርባለሁ ወደዚህ ቀጥታ ከዚህ ካሜራ ጋር ነው ማወራው ፊት ለፊት ከላይ ሞኒተር አለኝ ኒንጃ ምን ላይክ እኔ ምን እንደምመስል አንግሌቱ ጋር እንደሆነ ከኒንጃው ጋር አንዳንድ ጊዜ ሰረቅ እያደረኩኝ አያለው ማለት ነው እንደገና እዚህ ጋር ታብሌት አለኝ ታብሌቴ ላይ ኖቶችን እጽፋለሁኝ እና ቃስ እያልኩኝ ኖቶችን አያለሁኝ ማለት ነው ዳይሬክትሊ 35 ሚሜ ነው ያለው ካሜራው ላይ የምጠቀመው ሶኒ A7 III ነው እዚህ ጋር ያለው ላይት የምጠቀመው ላይክ ፊቴ ላይ ሻዶውን ትንሽ እንዲቀንስልኝ ነው ሶ የተወሰነ እዚህ ጋር ቦንስ ያደርጋል ጠረጴዛው ነጭ ስለሆነ ሶ እዚህ ጋር እንደምታዩት ላሳያችሁ ይሄ ሲጠፋ ምን እንደሚመስል አያችሁት ሶ ይሄ ዲስኬ ነው ሁሉ ነገር የምጨርሰው እዚህ ኮምፒውተር ላይ ነው ኤዲት ማድረገው እንደገና ቪዲዮ መሰራው ሁሉንም ነገር መሰራበት እዚህ ላይ ነው ይሄ ደግሞ አለኝ ዋካም ታብሌት ነው ምንድነው የሚያደርገው ፎቶሾፕ በብዛት ይሄን ነው የምጠቀመው ማለት ነው እዚህ ጋር ኤክስተርናል ሃርድ ድራይቭ አለኝ ይሄ 8 ቴራባይት ነው ኦልሞስት ሊሞላ ነው ሌላ እዛ ጋር ሁለት ቴራባይት አለኝ እሱ ሞልቷል አንድ ደግሞ ሌላ አለኝ እሱ ኦልሞስት እየሞላ ነው አንድ ሳያስፈልገኝ አይቀርም መግዛቴ አይቀርም ማለት ነው ያ ነው ባክግራውንድ ወደ ባክግራውንድ ስንሄድ ምንድን ያለው እዚህ ጋር ሌንሶቹ ጋር እንደምታዩት ከኋላ ላይት አለ ሌንሶቹን እዛ ጋር ደረድራለሁኝ ብዙ ጊዜ ጀልባ ታያላችሁ ከላይ እነዛ አንዳንድ ጊዜ ሊለያዩ ይችላሉ ግን ዛሬ ላይ ያደረግኩት ያን ነው እንደገና ደግሞ እዚች ጋር ችኛዋ ላይት ይሄ ሞኖ አይ ቲንክ ባትሪ ጨርሷል ይሄን አበረዋለሁኝ እዚህ ጋር ብዙ ጊዜ እዚህ ጋር ቁጭ አደርጋለሁኝ ወንበረችው ብና እድሜ ለሶፎኒያስ ሶፎኒያስ ነው የገዛልኝ ምክንያቱም ብዙ ጊዜ ስትቀመጡ ወገባችሁን ያማል እና ስቸገር አየኝ እና ይህንን ለዚህ ክርስማስ ላለፈው ክርስማስ ነው የሰጠኝ ቴንክ ዩ ሶፊ ቴንክ ዩ ኢንስታግራሙ ላይ ባይ ዘ ዌይ እሱንም ፎሎ አድርጉት አሁንም እየቀረጸኝ ነው እና እስቲ ሶፊ ይኸውና ሶፎኒያስ ሀይ በላቸው ሌላ እዚህ ጋር አረንጓዴ ቢጫ ቀይ ባንዲራችን አለ የኢትዮጵያ ባንዲራችን ሀገሬን በጣም ነው የምወደው ያለው ነገር እንግዲህ ይሄ ነው ሌላ እዚች ጋር ላሳያችሁ እዚህ ጋር አንዳንድ ነገሮችን አስቀምጣለሁኝ ይህ ባክድሮፕ ፔፐር ነው ሴምለስ ፔፐር እዚች ውስጥ የተወሰነች ፖመድ ነው አለችኝ እዚህ ውስጥም አንዳንድ እቃዎችን አስቀምጣለሁ ይህንን ባላሳያችሁ ይቻላል ነገር ግን እዚህ አስተካክለዋለሁኝ ኦርጋናይዝ ማድረግ የማይቀር ነው ቲንክ ይህንን ይመስላል ሙሉ በሙሉ እንግዲህ ይህንን ነው የሚመስለው ይሄ ሩም ባይ ዘ ዌይ ወንድሜ ቤት ነው ያለው ወንድሜ ነው ይሄንን ሩም ለዩቲዩብ ይሆናል ብሎ የሰጠኝ እና እንደራሴ ቤት አድርጌ ነው የማየው በዚህ አጋጣሚ ወንድሜንም ላመሰግነው ፈልጋለሁ ሲቀጥል በዚህ አመት መጨረሻ ላይ የራሳችንን የሆነ ኦፊስ ወይም ደግሞ የራሳችንን የሆነ የስራ ቦታ ይኖረናል ብዬ አስባለሁ ብዙ ማስባቸው ሀሳቦች አሉ ዌራውስ ነው ለመከራየት ወይም ለመግዛት ያሰብነው እንደ ሀሳብ ደረጃ ሶ እዛ ላይ ለመድረስ ዛሬ እዚህ ጋር መገኘታችን ግድ ስለሆነ ዛሬ እዚህ ጋር ያለ ነው እና ብዙ ነገሮችን ይዘን እንመጣለን ብዬ አስባለሁ አይ ሆፕ ይሄ ነገር ይጠቅማችኋል ብዬ ስላሰብኩኝ ነው ይሄንን ያደረኩትኝ በሚቀጥለው ደግሞ
ይችላልችሁ መቀርበው በሚከተለው በኔ ካሜራ ባጉስት ምን አይነት ቃዎችን ይጂ እንደምሄድ ቪዲዮ ሰራና እንደዚሁም ደግሞ ፎቶ ሳነሳ ምን አይነት ቃዎችን ይጂ እንደምሄድ ወይም ደግሞ ካሜራ ባጊውስት ምን አይነት ቃ እንደሚኖር አሳያቸዋለሁኝ በሚከተለው እስከምንገናኝ ከት ተሾመን ከናንተ ጋር ነኝ መልካም ጊዜ መልካም ምሽት መልካም ቀን ቻው